ሰላም እንደምን ሰንብታችኋል? ውድ የህይወት ቲቪ ተመልካቾቻችን ሳምንታችሁ እንዴት አለፈ? በያዝነው ሳምንት በዜና ክፍላችን ወደ እናንተ ካደረስንላችሁ መረጃዎች አበይት ርዕሰ ጉዳዮችን መርጠን ወደ እናንተ የምናደርስበት ዝግጅታችን ነው። ዝግጅቱን በመምራት ከእናንተ ጋር ቆይታ የምናደርገው እኔ ሮማን ከሌል፣ ባልደረባዬ ይሳቅ ታዬ ከምላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ከዘር እስከ ዘር በሚል ርዕስ በመጋቢ ጸጋው ተድላ የተጻፈ መጽሐፍ ተመርቆ በገበያ ላይ ውሏል። ይህን መረጃም በያዝነው ሳምንት ወደ እናንተ አድርሰን ነበር። መረጃውን ተከታትለን ተመልሰን እንገናኛለን። በመጋቢ ጸጋው ተድላ የተጻፈውና ከዘር እስከ ዘር የሚል ርዕስ ያለው መጽሐፍ ተመርቆ በገበያ ላይ ውሏል። ቦሌ በሚገኘው ማግኖሊያ ሆቴል የተመረቀው መጽሐፍ መስከረም 6 ቀን 2017 ዓ.ም ጀምሮ አዲስ አበባ ውስጥ በሚገኙ የመጽሐፍት መደብሮች ሁሉ እንደሚሰራጭ ተናግሯል። በምረቃው ዕለትም የህይወት ብርሃን ቤተ ክርስቲያን ፕሬዝዳንትና የወንጌላውያን አብያተ ክርስቲያናት ምክትል ፕሬዝዳንት የሆኑት መጋቢ ሰንበቶ ባሻ እና ከኢትዮጵያ ወንጌል አማኞች ካውንስል የተወከሉት መጋቢ አሸብር ከተማ ገንቢ ሀሳቦችን አቅርበዋል። በዕለቱ መጋቢ ፍጹም ወልደ አረጋይና መጋቢ ሳሙኤል ኃይሌ ከዘር እስከ ዘር በሚለው የፓስተር ጸጋው ተድላ አዲስ መጽሐፍ ነገረ መለኮታዊ ይዘት ላይ ሰፋ ያለ ትንተና ሰጥተዋል። በመጨረሻም የጸሐፊው ፓስተር ጸጋው ተድላ የመጽሐፋቸውን አጠቃላይ ይዘት በተመለከተ አጠር ያለ ገለጻ ማድረጋቸው ታውቋል። ሪትም ሀገር አቀፍ ኳየር የህብረት ድምፅና የሙዚቃ ስልጠና እንዳካሄደ በያዝነው ሳምንት በመረጃ ክፍላችን አድርሰናችሁ ነበረ። ይህንን መረጃ ተከታትለን እንመለሳለን። ሪትም ኳየር እንደ ሀገር እየጠፋ የመጣውን የህብረት ድምፅ ዝማሬ ወደ ቀድሞ ከፍታው ለመመለስ ስልታዊ ስራ እየሰራ የሚገኝና ከተለያዩ ቤተ እምነቶች በተሰባሰቡ መዘምራን የተደራጀ ህብረት ሲሆን ዋነኛ ዓላማውም ወንጌልን በጥበብ በታነጸ አዘማመር መስራትና በቤተ ክርስቲያናት ውስጥ የህብረት ዝማሬን ማጎልበት ነው። አገልግሎቱ ነሐሴ 25 እና 26 2016 ዓ.ም በሐዋሳ በሲዳማ ባህል አዳራሽ ለሁለት ቀናት የቆየ ሲሆን ለ300 መዘምራን በድምፅ አወጣጥ፣ በዝማሬ አቀራረብ፣ በኳየር አቋቋምና በሙዚቃ አላውያንና ተያያዥ ርዕሰ ጉዳዮች ዙሪያ ትምህርትና ስልጠና ሲሰጥ ቆይቶ ለተሳታፊዎችም ሰርተፍኬት ተበርክቷል። የሪትም ኳየር ፕሬዝዳንትና አሰልጣኝ የሆኑት የሙዚቃ ባለሙያ ወንድም ረታ ጳውሎስ እንደተናገሩት የዜማው ዘርፍ በቤተ ክርስቲያን እየተሰጠው ያለው ትኩረት እጅግ አናሳ በመሆኑ በቃሉ የታነጸ ሙያዊ አውዱን የጠበቀ የሙዚቃ ስራ እያየን አይደለም። ይህ በብዙ ስልጠና ሊታረም ይገባዋልም ብለዋል። ኳየሮችም መዝሙሮች ላይ ከማተኮር ይልቅ አላስፈላጊ ውዝዋዜ በመድረክ በማሳየት አገልግሎቱ ወደ ተዝናኖት እያጋደለ ነው በማለትም አክለዋል። በስልጠናው መርሃ ግብር ላይ ዘማሪ ፓስተር ተስፋዬ ጋቢሶ፣ ፓስተር ጌቶ አያሌው እና አርቲስት አረጋወይን አሰፋ ያገለግሉ ሲሆን ብዙ የሥነ ጥበብ ባለሙያዎች፣ የቤተ ክርስቲያን መሪዎች የታደሙበትም መልካም ጊዜ ነበር። ነሐሴ 27 2016 በሐዋሳ በሲዳማ ባህል አዳራሽ ኳየሩ ያቀረበው የህብረ ድምፅ ኮንሰርት በአይነቱ የተለየ ሲሆን ለዚሁ ዝግጅት ከአዲስ አበባ 95 አገልጋዮች ወደ ሐዋሳ ተጉዘዋል። መቅህማ መጽሐፍ ቅዱስን በህብረት ማጥናት ሳምንት በ700 አጥቢያ ቤተ ክርስቲያናት በድምቀት ተከብሯል። ይህንን መረጃ ተከታትለን ተመልሰን እንገናኛለን። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቡብ ምዕራብ ቀጠና የመቅህማ መጽሐፍ ቅዱስ በህብረት ማጥናት አገልግሎት ሳምንት መስከረም ቀን 5 2017 ዓ.ም በ750 አጥቢያ ቤተ ክርስቲያናት በድምቀት መከበሩ ተነግሯል። በዓሉ በሚከበርበት ሳምንት ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት የመቅህማ አገልግሎት ብሔራዊ አስተባባሪ ወንድም ጌታሁን ዱናሎ፣ ከህይወት ቲቪ እና ከደቡብ ምዕራብ ቀጠና የመቅህማ አገልግሎት አስተባባሪ መጋቢ ታምሩ ታደሰ፣ ከምዕራብ አባያ አጥቢያ ቤተ ክርስቲያናት ህብረት የመቅህማ ኮሚቴ ሰብሳቢ ወንጌላዊ ሳሙኤል ቱቶ፣ ከህብረቱ መቅህማ አስተባባሪ ወንጌላዊ ይስሐቅ ቡርጆ ጋር በመሆን በምዕራብ አባያ አጥቢያ ቤተ ክርስቲያናት ህብረት ጽሕፈት ቤት በሙሌ መቃ ቃለ ሕይወት ቤተ ክርስቲያን አንኮበር ቃለ ሕይወት ቤተ ክርስቲያንን እንዲሁም ከደቡብ ምዕራብ ቀጠና የልጆች አገልግሎት አስተባባሪ ወንድም በየነ ጥላሁን ጋር በአርባ ምንጭ ዙሪያ ቤተ ክርስቲያን ህብረትን ልማት አጥቢያ ጉብኝት አድርገዋል። የመቅህማ ሳምንት ላይ የቃል ጥናት ውድድሮች መጽሐፍ ቅዱስ ለሌላቸው መጽሐፍ ቅዱስ ስጦታ በመስጠት ለዓመቱ መልካም ምኞት በመግለጽ
መጽሐፍትን ሲያጠኑ ለከረሙ የምስክር ወረቀት መስጠት፣ ለጋሙኛ ቋንቋ ተናጋሪዎች የጋሙኛ መጽሐፍ ቅዱስ ለሕዝቡ ተበርክቷል። በደቡብ ምዕራብ ቀጠና ጽህፈት ቤት አርባ ምንጭ ከተማ መላው የቀጠናው ሰራተኞችና የቀጠናው ሰብሳቢ አቶ መንግስቱ ቦሼ በተገኙበት የተከናወነ ሲሆን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተንቀሳቃሽ የመሪዎችና አገልጋዮች ስልጠና ክፍል ኃላፊ መጋቢ ቴዎፍሎስ ተስፋዬ የእግዚአብሔርን ቃል ከሐዋርያ ስራ ምዕራፍ 2 ቁጥር 42 በማካፈል መቅማ የቃሉን ትምህርት ህብረትና ጸሎት ያቀፈ ጥናት በመሆኑ በሁሉም አጥቢያ ቤተ ክርስቲያናት ምዕመናን በሙሉ ማጥናት እንዳለባቸውም አሳስበዋል። በመቀጠልም የቀጠናው ምክትል ዋና ጸሐፊ መጋቢ እንድሪያስ ላሌ፣ ዋና ጸሐፊ መምህር ኢያሱ እንዳሻው እና የቀጠናው ሰብሳቢ አቶ መንግስቱ ቦሼ የማጠቃለያ ንግግር በማድረግ ለቀጣይ ዓመት እጅግ በጣም በተቀናጀ ሁኔታ ለማክበርና ሌሎችም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ቀጠናዎችና ልዩ አጥቢያ ቤተ ክርስቲያናት ህብረቶች የእግዚአብሔርን ቃል በመላው ምዕመናን ሕይወት ላይ የበላይ የማድረግ ስራ ለማከናወን ከወዲሁ ዝግጅት እንዲያደርጉም በጌታ ፍቅር አሳስበዋል። የሆሳና ሄቶ ቃለ ሕይወት ቤተክርስቲያን የኢሳኮር ኳየር ስድስተኛ ዓመት የምስረት አባሉ ማክበሩን በያዝነው ሳምንት ያቀረብንላችሁ መረጃ ነበር። ይህንን መረጃ ተከታትለን እንመለሳለን። ኢሳያስ ምዕራፍ 47 ቁጥር 4 የሰራዊት ጌታ እግዚአብሔር የእስራኤል ቅዱስ ነው በሚል መሪ ጥቅስ መስከረም 5 ቀን 2017 ዓ.ም በሆሳናና ሄቶ ቃለ ሕይወት ቤተክርስቲያን የኢሳኮር ኳየር ስድስተኛ ዓመት የምስረት አባል አክብሯል። በዚህም በኳየሩ ቅዱስ እግዚአብሔር በማለት ዝማሬ ያቀረበ ሲሆን ወንጌላዊ ድንቃዮ ገብረ ሚካኤል እግዚአብሔርን ቃል አካፍሏል። በተጨማሪም የኢሳኮር ኳየር የምስረታ በዓል ምክንያትን በማድረግ ለጎዳና ልጆች ማዕድን አጋርተዋል። በአጠቃላይ ቤተ ክርስቲያኒቱ በክረምት ወራት ላይ ባሏት አምስት ኳየራት የሰንሰለት ጸሎትና ጤናማ መንፈሳዊ እድገት በሚል ሀሳብ ስልጠና በመስጠትና በጳጉሜ አምስቱ ቀናት አጠቃላይ ምዕመናኑ መልካም የጸሎት ጊዜ እንደነበራቸው ተጠቁሟል። በተጨማሪም ለአምስት ተከታታይ ቀናት በልጆች አገልግሎት ክፍል በሁለት ፈረቃ ለታዳጊዎችና ለልጆች በተለያዩ ርዕሶች ስልጠና የተሰጠ ሲሆን በማጠቃለያም እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ደንብ መሰረት የጨቅላ ህጻናት ርክክብ ስርዓትም ተከናውኗል። የትጋት አብነት የሚል ርዕስ ያለው የጋሽ መርጋን ሰርቪሳ የህይወት ታሪክ የሚተርክ መጽሐፍ ለምርቃት በቅቷል። ይህንን መረጃ ተከታትለን ተመልሰን እንገናኛለን። የትጋት አብነት በሚል መጠሪያ ያለው የጋሽ መርጋ ሰርቪሳን የህይወት ታሪክ የሚተርክ መጽሐፍ በተመስገን ሳህለ ተጽፎ ለምርቃት በቅቷል። መጽሐፉን ጽፎ ለማጠናቀቅ 12 ዓመታትን የፈጀውና በ340 ገጾች የተዋቀረው ይህ ግለ ታሪክ መጽሐፍ የባለ ታሪኩ ቤተሰቦችና የአብያተ ክርስቲያናት መሪዎችን ጨምሮ ጥሪ የተደረገላቸው እንግዶች በተገኙበት መስከረም ቀን 5/2017 ዓ.ም በአቃቂ ቃሊቲ ቃለ ሕይወት ቤተ ክርስቲያን በድምቀት ተመርቋል። በመርሃ ግብሩ ላይ ዶክተር ማሙሻ ፈንታ የእግዚአብሔርን ቃል ያካፈሉ ሲሆን ዘማሪ ያገኘው ይደግ ዘማሪም አቅርቧል። የመርጋ ሰርቢሳና የባለቤታቸው ወይዘሮ ጸጋ ይምሩ 63ኛ ዓመት የጋብቻ በዓላቸውን ለማክበር በተዘጋጁበት ዋዜማ ለምርቃት የበቃው የትጋት አብነት መጽሐፍ በሀገራችን በሕክምና ቁሳቁስ አቅርቦት ጥገና አገልግሎት አሰጣጥ መስክ በቁጥር አንድ ደረጃ አስተዋጽኦ ያበረከቱት በደርግ ዘመን ለቀበሌው ለቤተ ክርስቲያንም በረከት በመሆን የተሸለሙና ቤተ ክርስቲያን እንዳትዘጋ መሳሪያ የሆኑ በኑሯቸው በቃላቸውና በሀብታቸው ጌታቸውን በማገልገል ከቤተሰባቸው ጋር እውነተኛ የደቀ መዝሙርነት ሕይወትን በብዙ ትጋት ያሳዩት የመርጋ ሰርቤሳ ድንቅ ግለ ታሪክ መጽሐፍ በይፋም ለንባብ በቅቷል። በትምህርት ምክንያት በመርሃ ግብሩ ላይ መገኘት ያልቻለው የመጽሐፉ ጸሐፊ ተመስገን ሳህለ በቪዲዮ መልእክቱን ያስተላለፈ ሲሆን የትጋት አብነት መጽሐፍ በሚያዘጋጅበት ወቅት ከነጋሽ መርጋ ብዙ የህይወት መርሆችን በመማር ትህትናንና ትጋትን እንዳተረፈም ተናግሯል። በመርሃ ግብሩ ላይ የተገኙት የቀድሞ የደራሲያን ማህበር ፕሬዝዳንት አቶ ጌታቸው በለጠ በበኩላቸው መጽሐፉን በቀለም ብቻ ሳይሆን በእንባ የተጻፈ ታሪክ ሲሉ የተናገሩ ሲሆን ብዙ አባቶች ምን ታሪክ አለኝ፣ ክብሩ የጌታ ነው፣ እግዚአብሔር ካየ ይበቃል፣ ባለታሪክ ያደረገን እግዚአብሔር ነው ይላሉ። ባለታሪኩ እግዚአብሔር ስለሆነ ቀሪው ትውልድ እንድንማርበት ይህን መጽሐፍ ወደ ቤት ይዘን እንገባ ይገባል በማለትም አክለዋል። የትጋት አብነት የሚል መጠሪያ ያለው የጋሽ መርጋ ሰርቤሳን የህይወት ታሪክ የሚተርክ መጽሐፍ
በተመረቀበት ወቅትም ዶክተር ማሙሻ ፈንታ በዚህ አስቸጋሪ ዘመን ውስጥ ምሳሌ ሆነው ተገኝተዋልና ምሳሌያቸውንም እንከተል ብለዋል። እሳቸው በትዳራቸው 63 ዓመታትን በጽናት ለብዙዎች ምሳሌ ሆነዋል። በቀበሌም ይሁን በቤተ ክርስቲያን ያሳዩትን የስራና የትጋት ምሳሌ ተደርገው ይወሰዳሉ። እሳቸው በትዳራቸው 63 ዓመታትን በጽናት ለብዙዎች ምሳሌ ሆነዋል። በቀበሌም ይሁን በቤተ ክርስቲያን ያሳዩትን የስራና የትጋት ምሳሌ ተደርገው ይወሰዳሉ። በዚህ መጽሐፍ የተጻፉት ታሪኮቻቸው የእሳቸው ብቻ ሳይሆን የአቃቂ ቃሊቲ ቃለ ሕይወት ቤተ ክርስቲያን ጭምር ነው ሲሉ ተናግረዋል። የአባታቸው መርጋ ሰርቤሳና የእናታቸው ወይዘሮ ጸጋ ይምሩ የህይወት ታሪክ ለትውልድ እንዲተላለፍ ለረጅም ጊዜ ያሰቡ እንደነበር በምረቃ መርሃ ግብሩ ላይ በመድረክ ላይ የገለጹት ወይዘሮ አበባ መርጋና ጫልቱ መርጋ እንደገለጹት፣ ነገር ግን መጽሐፉ ለህትመት በቅቶ ለማየት በመቻላቸው የተሰማቸውን ደስታ ነፍሴ ሆይ እግዚአብሔርን ባርኪ በማለት ጌታን አመስግነዋል። በአጠቃላይ በሙያቸው ከስራቸው ያሉትን ቴክኒሽያኖች ሱፐርቫይዝ በማድረግ በመቆጣጠር ስራዎች በጥራት ተሰርተው ለታካሚዎች ተጠግነው እንዲደርሱ፣ አዲስ የመጣም ከሆነ በፍጥነት ተተክሎ ተግባር ላይ እንዲውል እንደ ኤክስሬይ፣ ሲቲ ስካን፣ ኡልትራሳውንድ፣ ኤምአርአይ፣ የላብራቶሪ መሳሪያዎች እንደ ማይክሮስኮፕ የመሳሰሉትን በማስመጣትና በአሰምብሊ ስራ ላይ በጣም ትልቅ አስተዋጽኦ ያደረጉ ባለሙያ ናቸው። እንግዲህ ስለ ጋሽ መርጋ በአጭር ጊዜ ተናግሮ የሚያልቅ አይደለም። ወላጆቼም በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ እና በኑሯቸው ብዙ መልካም ምስክርነት ሰጥተውኛል ከወላጅነት ባለፈ እና እንዲህ በተመቻቸ ሁሉ ነገር ስኬት በሆነበት ሳይሆን በውጣ ውረድ ውስጥም ቢሆን መልካም አርአያ ነው ያላቸው። አባቴ ደግሞ በብዙ የቀድሞ ታሪኩን በቃ ከረኝነት ጀምሮ እግዚአብሔር እንዴት እንዳሰበው አልፎ ደግሞ የአንድ ካምፓኒ ኃላፊ ሆኖ ደግሞ በዛው መጠን እግዚአብሔርን አክብሮ ሳይ ብዙ ስለ አባቴ ሰማ ስለነበር ይሄ ታሪክ ቢጻፍ ለትውልድ በተለይ ደግሞ በስራው ያለው ትጋት ከራሱ አልፎ ለእኔ በስራ በጣም እንድተጋ ያደረገኝ ይሄ ትውልድ ይድረሰው፣ ትውልድ ይስማው። የእሱ ትጋት ብቻ ሳይሆን የረዳው እግዚአብሔር በቃ ነፍሴ ሆይ እግዚአብሔርን ባርኪ ብለዋል እና ምኞትሽን ከበረከት የሚያጠገብ ይላል እና ምኞታችንን ከበረከት ያጠገበው ከረኝነት አንስቶ እስከ አንድ ካምፓኒ ኃላፊ ያደረገውን አምላክ ገኖ እንዲታይ ፈልግ ስለነበረ እግዚአብሔር አደረገው። ክብሩን ለእግዚአብሔር እሰጣለሁ። ቢሊ ግራሃም ኢቫንጀሊካል አሶሲሽን እና በሳኖዜ ከተማ የምትገኘው የመድኃኔዓለም ቤተክርስቲያን ለቆሼ ማህበረሰብ የማዕድ ማጋራትና የምግብ ቁሳቁስ እርዳታ ድጋፍ ማድረጓንም በያዝነው ሳምንት ያቀረብንላችሁ መረጃ ነበር። ይህን መረጃ ተከታትለን እንመለሳለን። በቢሊ ግራሃም ኢቫንጀሊክ አሶሲሽን እና በሳኖዜ ከተማ የመድኃኔዓለም ቤተክርስቲያን ጀሙና አካባቢው ቃለ ሕይወት ቤተ ክርስቲያን በመተባበር ከ230 በላይ ለሚሆኑ ለቆሼ ማህበረሰብ የማዕድ ማጋራትና የምግብ ቁሳቁስ እርዳታ ተደርጓል። በመርሃ ግብሩ ላይ የቢሊ ግራሃም ኢቫንጀሊክ አሶሲሽን በኢትዮጵያ ዳይሬክተር፣ የንፋስ ስልክ ላፍቶ ከተማ ወረዳ 1 የመንግስት ተወካዮች፣ የፍትህ ጸጥታ አካላት፣ በሳኑዜ ከተማ የመድኃኔዓለም ቤተ ክርስቲያን ተወካዮች፣ ጥሪ የተደረገላቸው እንግዶችም ተገኝተዋል። በቢሊ ግራሃም ኢቫንጀሊክ አሶሲሽን በኢትዮጵያ ዳይሬክተር የሆኑት ሀንስ ማንገር እንደገለጹት የአገልግሎቱ ዋና ዓላማ ለሰዎች መንፈሳዊ አገልግሎት ብቻ ሳይሆን ሁለንተናዊ ፍላጎትን ማሟላት ነው በማለት እንዲሁም የካቲት 1 እና 2 በመስቀል አደባባይ የሚደረገውን መለኮታዊ ጉብኝት በኢትዮጵያ በሚል የተዘጋጀውን ፕሮግራም መኖሩንም አስታውቀዋል። በአዲሱ ዓመት ዋዜማ ደግሞ ከህዝቡ ጋር በመሆናችን በጣም ልዩ ደስታ ይሰማኛል። For us it feels almost like time travel because we're now in 2016 to 17 and of course our year would be a different one. የኛ የዘመን አቆጣጠር የተለየ ቢሆንም በዚህ ሀገር ደግሞ ከ2016 ወደ 2017 መሸጋገሪያ ስለሆነ ይሄ በጣም ደስ የሚለን ነው። The reason we are here in Ethiopia and in Addis Ababa with the Billy Graham Evangelistic Association is that we are preparing for something called Encountering God in February next year. የቢሊግራም የወንጌል አገልግሎት በኢትዮጵያ የሚገኝበት ዋናው ምክንያት
መለኮታዊ ጉብኝት ለምድራችሁ እንዲሆንና ለኢትዮጵያ ደግሞ መለኮታዊ ጉብኝት እንዲበዛ ነው። What we are preparing is for a large event that is called the Encountering God in the Mescal Square on February 8 and 9 next year. በሚቀጥለው ዓመተ ምህረት በ2017 የካቲት 1ና 2 መለኮታዊ ጉብኝት ለኢትዮጵያ በሚል መሪ ሐሳብ በመስቀል አደባባይ ለሚደረገው ዝግጅት ነው በዚህም የምንገኘው። But part of our vision is to also help the whole person, and not only spiritual but also practically as here today. ዋናው ዓላማችን የሰውን ሁለንተና ለማገልገል ነው። መንፈሳዊ ፍላጎቱን ብቻ ሳይሆን ስጋዊውንና ሁለንተናዊ ፍላጎቱን ለማሟላት ነው አገልግሎታችን። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሙያተኞች ክፍል አስተባባሪና የጀሙ ቃለ ሕይወት ቤተክርስቲያን መሪ የሆኑት መጋቢ ዮሴፍ በቀለ በበኩላቸው ክርስቶስ የሚከብርበት አንዱ አቅመ ደካሞችን የማገዝ ተግባር ነውና ይህም ተጠናክሮ መቀጠል አለበት ሲሉ ማሳስበዋል። እንግዲህ አሁን የተመለከታችሁት በጀሞና አካባቢዋ ቃለ ሕይወት ቤተክርስቲያን ከቢሊ ግራሃም ኢቫንጀሊስቲክ አሶሲዬሽንና በሳን ሆዜ ከመትገኘው ከመድኃኔዓለም ቤተክርስቲያን በመተባበር ለ230 ቆሼና አካባቢው በጥልቅ ድህነት ውስጥ የሚገኙ ማህበረሰቦችን የ2017 ዓመተ ምህረት የአዲሱን ዓመት የበዓል ምክንያት በማድረግ የተደረገ የማዕድ ማጋራት እንዲሁም ደግሞ የዘይትና የምግብ ዱቄት ድጋፍ ነው የነበረው። እንግዲህ ይህንን በማድረግ ከዚህ በፊት የጀሞና አካባቢ ቃለ ሕይወት ቤተክርስቲያን 30-20 ሰዎችን በየዓመቱ በየበዓሉ ትረዳ ነበር እንዳቅሟ። እግዚአብሔር ይህንን መሻቷን ጸሎቷን ሰምቶ ዛሬ ደግሞ 230 የሚደርሱ ሰዎችን እንደተመለከታችሁት በዚህ ቦታ ፌስታል ወጥረው ቆሻሻ እየሰበሰቡ የሚሸጡ ቤት የሌላቸው የአካል ጉዳተኞች በኤችአይቪ ኤድስ ታመው የሚሰቃዩ ባል የሌሏቸው 5-6-7 ልጆችን የሚያሳድጉ በልዩ ልዩ ችግር ውስጥ ያሉ ወገኖቻችንን የነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 የመንግስት ተወካዮች፣ የፍትህና ጸጥታ አካላት፣ ጥሪ የተደረገላቸው እንግዶች፣ የቤተክርስቲያኒቱ መሪዎችና አገልጋዮች በተገኙበት በእንዲህ መልኩ ሲከበር ቆይቷል። ወንጌልም በተለያየ እምነት ከኦርቶዶክስ፣ ከእስልምና፣ ከኦንጂሰስ ከተለያዩ ሃይማኖት የሌላቸው ጭምር በዚህ ድጋፍ ላይ ተሳትፈዋል። ወንጌል ተሰብኳል፣ ጸሎት ተደርጎላቸዋል። ተስፋ እንዳይቆርጡ በጣም ጠቃሚ ተፈላጊ ዜጋ እንደሆኑ እግዚአብሔር የሚባል አባት ፈጣሪ እንዳላቸው እንዲጽናኑ መልእክት ተላልፏል። እንዲሁም ደግሞ በዓሉን ቅዱሳን በእያለንበት በዚህ መልኩ የተጎዱ ወገኖችን እያሰብን እንድናሳልፍ የተለያዩ ወገኖች መልእክታቸውን አስተላልፈዋል። በሳኑዜ ከተማ የመድኃኔዓለም ቤተክርስቲያን ተወካዮችና በመርሃ ግብሩ ላይ ተሳታፊ የሆኑ አካላት ለ2017 ዓመተ ምህረት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። እንኳን አደረሳችሁ ማለት ፈልጋለሁ። ዘመናትን የፈጠረ አምላክ 2016ን አሸጋግሮን እንደገና ወደ 2017 እንድንደርስ ያደረገን አምላክ ስሙ የተባረከ ይሁን። ሁላችሁም መልካም አዲስ ዓመት እግዚአብሔርን የምታዩበት፣ እግዚአብሔርን እጅ የምታዩበት፣ እግዚአብሔርን የምናከብርበት፣ በምድራችንም ላይ ሰላም ረፍት የሚሆንበት ዘመን እግዚአብሔር ያድርግልን። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ በያዝነው ሳምንት ወደ እናንተ ካደረስንላችሁ ከውጪ ወዳገኘናቸው መረጃዎች እናልፋለን። የቀድሞ የአሜሪካ ፕሬዝዳንት የነበሩ ዶናልድ ትራምፕ የተጠናከረ ጥበቃ እንዲደረግላቸው የአሜሪካ አብያተ ክርስቲያናት መሪዎች አሳስበዋል። ይህንን መረጃ ተከታትለን ተመልሰን እንገናኛለን። የቀድሞ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ ለሁለተኛ ጊዜ የግድያ ሙከራ ከተደረገባቸው በኋላ የተሻሻለ ጥበቃ እንዲደረግላቸው የአብያተ ክርስቲያናት መሪዎች ጥሪ አቀረቡ። ዶናልድ ትራምፕ ከሁለተኛው የግድያ ሙከራ ያመለጡ ሲሆን በሳቸው ላይ ታሰበው በጥቃት የመግደል ሙከራቸውም ከሽፏል። ጥቃት አድራሹ ማርቲን ካውንቲ ሲያመልጥ በአካባቢው የነበረ የወንጌል አማኝ በመከተል የተሽከርካሪውን የሰሌዳ ቁጥር በማየት በፍሎሪዳ ውስጥ እንዲያዝ አድርጎታል። በትራምፕ ላይ የተቃጣው የግድያ ሙከራ ይህኛው ሁለተኛ ሲሆን ከሁለት ወራትም በፊት በትለር ፔንሲልቬኒያ ውስጥ በተደረገው የዘመቻ ሰልፍ የተሰነዘረው ጥይት ፕሬዚዳንቱን ጆሮ መጥቶ ሲያልፍ አንድ የድጋፍ ሰልፍ ተካፋይ የነበረውም ሰው ተጎድቷል። ሌሎች ደግሞ በጥይት ቆስለዋል።
እንደ አውሮፓውያን አቆጣጠር በ2024 ከሚካኤል ፕሬዝዳንታዊ ምርጫ በፊት ከምክትል ፕሬዝዳንት ካማላ ሃሪስ ጋር ጠንካራ ፉክክር የነበራቸው ጊዜ የቅርብ ትውስታ ሲሆን፣ በትራምፕ ላይ የተደረጉትን የግድያ ሙከራዎች በዩናይትድ ስቴትስ የሚገኙ የወንጌል አማኞችና የቤተ ክርስቲያን መሪዎችም የተሻሻለ ጥበቃ እንዲደረግላቸው ጥሪ በማቅረብ የጋራ ጸሎት አድርገውላቸዋል። ዘገባውን ከክርስቲያን ፖስት አገኘ ነው። ናይጄሪያ ዜጎቿ የተጸለየበት ነው በሚል የሚሸጠውን የታሸገ ውሃ እንዳይጠቀሙ አሳሰበች። ይህንን መረጃ ተከታትለን ተመልሰን እንገናኛለን። የሀገሪቱ የመድኃኒት ቁጥጥር ባለስልጣን የታሸገ ውሃ መካን ሴቶችን ያስወርዳል በሚል በሐሰት ለገበያ እየቀረበ ነውም ብሏል። የታሸጉት ውሃዎች ፈዋሽ ምርቶች ናቸው የሚለው አቅራቢው ቤተ እምነት፣ ነገር ግን መንግስት በሃይማኖት ጉዳዮች ጣልቃ እንዳይገባም ጠይቋል። ናይጄሪያ ዜጎቿ ታምራዊ ኃይል አላቸው በሚል ታሽገው የሚሸጡ የውሃ ምርቶችን እንዳይጠቀሙ ማሳስባለች። የሀገሪቱ የመድኃኒት ቁጥጥር ባለስልጣን ናፋዳክ በታዋቂው የቴሌቪዥን የወንጌል ሰባኪ ጀርሚና ፋይፌን ታምራዊ ውሃና የዮርዳኖስ ወንዝ ውሃ በሚል ስያሜ የሚቀርቡትን የታሸጉ የውሃ ምርቶችን ከባለስልጣናቱ ፍቃድ አላገኙም ብሏል። የተጸለየባቸው የታሸጉ ውሃዎች መካን ሴቶች እንዲወልዱ የማድረግ ኃይል አላቸው በሚል በሐሰት እየተሸጡ መሆኑን ነው ባለስልጣናቱ ያስታወቀው። ምርቶቹን ለገበያ የሚያቀርበው ክራይስት ሜሪስላንድ ዴሊቨርስ ሚኒስትሪ በበኩሉ የናይጄሪያን ሕግ አክብሮ እንደሚሰራም አስታውቋል። ናፋዳክ በታሸጉት ውሃዎች ላይ ምርመራ የጀመረው ከህብረተሰቡ በደረሰው ቅሬታ መነሻ መሆኑን ባወጣው መግለጫ መጠቆሙንም ቢቢሲ ዘግቧል። የሳባኪ ፋይፌን ቤተ እምነት ለምርመራው ተባባሪ ለመሆን አለመፍቀዱንም ባለስልጣናቱ ጠቅሷል። በዩቲዩብ በመቶ ሺዎች የሚቆጠሩ ተከታዮች ያሉትና በማህበራዊ ትስስር ገጾች ተደራሽነቱ ሰፊ የሆነው የሳባኪ ፋይፌን ቤተ እምነት ግን ከናፋዳክ ጋር በደብዳቤ መልእክቶችን ሲለዋወጥ መቆየቱም ተገልጿል። ጀርሚያ ፋይፌን በተአምራዊና የፈውስ አገልግሎት በናይጄሪያ በርካታ ተከታዮች ማፍራትም ችሏል። በናይጄሪያ እንደ ፋይፌን ያሉ የፈውስ አገልግሎት እንሰጣለን የሚሉ ሰባኪዎች የተለያዩ ፈዋሽ ምርቶችን ለገበያ በማቅረብ ሀብትም ያካብታሉ ተብሏል። ዘገባው የቢቢሲ ነው። በኬንያ ህጻናት በታምር እንዲወለዱ አደርጋለሁ በሚል የሚታወቁት ፓስተር ጊልበርት ከእስር እንደተለቀቁ በያዝነው ሳምንት ያቀረብንላችሁ መረጃ ነበረ። ይህንን መረጃ ተከታትለን እንመለሳለን። የድሀ ኬንያውያን ህጻናትን በመስረቅ ታምር እሰራለሁ የሚሉት እኚህ ግለሰብ በኬንያ ታስረውም ነበር። ፓስተሩ በተለይም መጸነስ ያልቻሉ እንስቶች ያለምንም ግንኙነት በአራት ወራት ውስጥ ልጅ እንዲወልዱ አደርጋለሁ በሚልም ዝነኛ ሰው ሆነዋል። ታዋቂው ኬንያዊ ፓስተር ጊልበርት ዲያ በአፍሪካና በአውሮፓ ህጻናትን በተአምር እንዲወልዱ አደርጋለሁ በሚልም ይታወቃሉ። በ1990ዎቹ አምስት ህጻናትን ከድሃ ኬንያውያን በመስረቅ ቤተ ክርስቲያናቸው ለሚሰራው ሚራክል ቤቢስ ወይም የተአምር ልጆች ፕሮግራም በማዋል የህጻናት ስርቆት ፈጽመዋል በሚልም ክስ ቀርቦባቸዋል ሲል ቪኦኤ ዘግቧል። ፓስተር ጊልበርት ከተመሰረተባቸው ክስ ለማምለጥ ሲሉም ወደ ለንደን በኋላም ወደ ስኮትላንድ የኮበለሉ ቢሆንም በኢንተርፖል አማካኝነት ለኬንያ ተላልፈውም ተሰጥተዋል። ላለፉት 6 ዓመታት በናይሮቢ እስር ቤት ያለፉት የ86 ዓመቱ አዛውንት የተመሰረተባቸውን ክስ ስለመፈጸማቸው ማስረጃ እንዳልተገኘም ተገልጿል። ፓስተር ጊልበርት ወደ ሰባኪነት ከመምጣታቸው በፊት የድንጋይ ጠረባ አሊያም ማስዋብ ስራ ባለሙያም ነበሩ ተብሏል። ከእስር የተለቀቁት ፓስተር ጊልበርት ክስ በመሰረቱባቸውና በእስር ቤት ሆኜ ማየት ለፈለጉ ሁሉ ይቅርታ አድርጌያለሁ ሲሉም ተናግረዋል። ኬንያ ከ4000 በላይ ቤተ ክርስቲያናት ያላት ሲሆን ብዙዎቹ የስነ መለኮት ትምህርት ያልተማሩና የራሳቸው ስታይል የሚከተሉም ናቸው ተብሏል። መረጃውን ያገኘነው ከአንላይን አማሪክ ነው። ተመልካቾቻችን፣ ከያዝነላችሁ መረጃዎች ወደ መጨረሻው ስናልፍ በህንድ የዩቲዩብ ቪዲዮ በመመልከት የቀዶ ጥገና ያደረገው ሐሰተኛ ዶክተር የ15 ዓመት ታዳጊ ህይወቱ እንዲያልፍ ምክንያት በመሆኑ በፖሊስ እየታደነ መሆኑንም በያዝነው ሳምንት አቅርበንላችሁ ነበረ። ይህንንም መረጃ ተከታትለን እንመልሳለን። በህንድ የህክምና እውቀትና ልምድ ሳይኖራቸው ዶክተር ነን የሚሉ ግለሰቦች እየተበራከቱ ይገኛሉ። በቢሃር ግዛት ሳራን በተባለች ከተማ በጋንፓቲ ሆስፒታል ውስጥ የሚሰራው አጀት ኩማር ፑሪ የ15 ዓመት ታዳጊ ህይወት እንዲያልፍ ምክንያት መሆኑም ተነግሯል። ታዳጊው ባለፈው ሳምንት ደጋግሞ ሲያስመልሰው ነበር ዶክተር ፑሪ ወደሚሰራበት ሆስፒታል ወላጆቹ የወሰዱት።
ዶክተር ፑሪ ማስታገሻ ወስዶ ማስመለሱ የቆመለት ታዳጊ የሐሞ ጠጠር የህመም መነሻ ነው በሚል ቀዶ ጥገና ያስፈልገዋል ማለቱ አስደነገጠን የሚሉት የልጁ ወላጆች ስንከራከርም በኃይለ ቃል ተቆጥቶ ከህክምና ክፍሉ አስወጣን ሲሉ ለኤንዲ ቲቪ ተናግረዋል። ልጅ ሆስፒታል ውስጥ እንደገባ ማስመለሱ ቢቆምለትም ዶክተር ፑሪ ቀዶ ጥገና ማድረግ አለበት አለ። እናም የዩቲዩብ ቪዲዮዎች እየተመለከተ ቀዶ ጥገናውን ለማድረግ ሞከረ። ደህና የነበረው ልጃችን እየባሰበት ሄዶ ህይወቱም አለፈ ብለዋል ስማቸው ያልተጠቀሰው የታዳጊው አባት። ከቀዶ ጥገናው በኋላ ትንፋሹ መቆራረጥ የጀመረው ታዳጊ ወደ ሌላ ሆስፒታል እንዲወስዱት ያሳሰበው ዶክተር ፑሪ በጭንቅ ለነበሩት ወላጆች እናንተ ዶክተር ብትሆኑ ምን ታደርጋላችሁ በሚል ጥያቄያቸውንም በጥያቄ መመለሱን ተጠቅሷል። ታዳጊ ወደ ሌላ ሆስፒታል እየተወሰደ ያለ ህይወቱ ማለፉን የገለጹት ቤተሰቦቹ ወደ ሆስፒታል ሲመለሱ ዶክተር ፑሪ ደብዛው ማጥፋቱን ለፖሊስ አስረድተዋል። የታዳጊ ወላጆች የዶክተር ፑሪ መሰወር ምናልባትም ሐሰተኛ ሐኪም መሆኑን ሊያመላክት እንደሚችል ያገለጹ ሲሆን ፖሊስም ምርመራውን መቀጠሉን ኦዲቲ ሴንተር አስነብቧል። በህንድ ዶክተር ነን የሚሉ በሐሰተኛ ማስረጃ በሆስፒታሎች ውስጥ የሚሰሩ ግለሰቦች ሲጋለጡ ይህ ለመጀመሪያ ጊዜም አይደለም። በዚህ ዓመት መጀመሪያ በሙባይ ባል በሚስቱ የህክምና ዶክተሬት ዲግሪ ሲያክምም ተገኝቶ ነበር። ከአራት ዓመት በፊት ከአምስተኛ ክፍል ያቋረጠው ወጣት ለአራት ዓመታት በ16 ሆስፒታሎች ውስጥ ዶክተር እየመሰለ ሲሰራም ቆይቶ በመጨረሻም እንደተደረሰበት ዘገባው አውስቷል። ዘገባው የአንላይን አማሪክ ነው። ተመልካቾቻችን ያዝነላችሁ መረጃዎች ይህንን ይመስሉ ነበረ። መረጃዎቹን በመምራት እኔ ኢሳቅ ታዬና ባልደረባዬ ሮማን ከሊል ከመላው የህይወት ቲቪ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።